ደብረ ማርቆስ ላይ የሰማነው አለርት ይሄንን የምላችሁ ምንድነው ደብረ ማርቆስ ላይ እና አካባቢው ላይ እንዳጣዬና እንደሌላው አካባቢ ለማድረግ የተዘጋጁ ኃይሎች አካባቢው ላይ ምልክት ታይቷል ተብሏል። ሶ የደብረ ማርቆስ አካባቢ ያላችሁና በዛ በማንኛውም አካባቢ ዝም ብላችሁ ጥንቃቄ ይደረግ። በደብረ ማርቆስ በአማራ ክልል በቃ ጥንቃቄ እንዲደረግ፣ ጎጃም አካባቢ በአደገኛ ሁኔታ ጥንቃቄ እንዲደረግ። ምክንያቱም አሁን አሸነፈን የአማራውን ፖለቲካ ፈነቀለ ብለው የሚያስቡት ትልቁና ትልቁ አሁን ጎጃም አካባቢ ነው። ምክንያቱም ጠቅላይ ሚኒስትሩም ራሳቸው በፊት ለፊት ወጣው የተናገሩት ነገር ነው። ይሄ ምንም ማድረግ አይቻልም። በፊት ለፊት ወጣው የተናገሩት ጎጃም አካባቢ ችግር አለ እንደዚህ እንደዚህ ብለው ነው የተናገሩት። ለይተው ስም ጠርተው ነው ጎጃምን እንትን ያሉት። እውነታቸውን ነው። ካለው ነገር አኳያ ያወቁት ነገር ስላለ ነው። እውነት መሬት ላይ የሆነ ነገር አለ። ያው ጠላቶቻችን እንዳልኳችሁ ከሰሩት በደል ከሰሩት ስራ ከፍራቻ የሚመስላቸው ነገር አለ። በአንድ ጀንበር የሆነች ቦምብ ወርውረው ጠሽ አድርገው ያንን ህዝብ ገለው ነገሩን ሊያከስሙት የሚችሉ ወይ ሊያጠፉት የሚመስላቸው ምንም የማያውቁ ጅሎች አሉና እነሱ እንቅስቃሴ ላይ ናቸው ተብሏል። ስለዚህ ቤት የባክሽን ከዛ ወጥተሽ ተናገር ያረው። እሺ እና ምንድነው በቃ ይሄንን መልእክት አስተላልፉ። የወዲት ስዊዘርላንድ ናት ለምትጠይቁኝ፣ የወዲት የት ናት ለምትሉት እዚህ ነው፣ ስዊዘርላንድ ነው ያለችው። እና ይሄ ያለው የዛሬው መልእክት ይሄ ነው። እንደውም ዘልዬ እኔ ቅቤን ባልቀባ ዘይት ነገር ጠብ አድርጌ ዋና ቆይቼ ይሄ የጨመርኩትን ኪሎ ለማራገፍ ስራ ጀምሬያለሁ። ቆዳዬ የተቃጠለውን በንዴት በስድብ በምናምን የተቃጠለውን ቆዳዬን ላርስ፣ ኪሎዬን ልቀንስ፣ ጤናዬን ልጠብቅ፣ ወደ ራስ ጥበቃ ጀምሬያለሁ ከዛሬ ጀምሮ። ምክንያቱም በቃ ቤትዬ የምፈልገው አንድ ትልቅ ነገር ተሳክቶልኛል። የምፈልገው ትልቁ ነገር የአብን እና የአማራ ሕዝብ በዚህ ደረጃ መንቃት ነበረ። አሁን ተሳክቶልኛል። በተወሰነችም ፐርሰንት ቢሆን ግን ለእኔ ከምንም ነገር በላይ ራቁቴን ከዚህ በኋላ አልወጣም። ለምን ብዬ ወጣለሁ ከዚህ በኋላ? ያው የአማራ ጀኖሳይድ በዓለም ላይ ኦፊሻሊ ታውቋል። እንደውም መንግስት ተጠያቂ ራሱ ይሆናል። ለምን ደበቀ ተብሎ ሂውማን ራይቶች እየመጡ ነው። የአማራ ሚስጥር የአደባባይ እንትን እየሆነ ነው። አንተን አለ የሱፍ 360 ላይ አወራ። ሲቆይ ገብቼ እሰማዋለሁ። እውነት ነው የሱፍ አማራ ይቀርብሃል። የሱፍ ኢብራሂምን በእንትን ብትለው ቀረብህ አማራ። እውነቴን ነው። ለነገሩ አይቀርብንም። ያው እንደምታውቁት አብን ፓርላማ የሚሄዱት ሰዎች ወደ ፓርላማ ይሄዳሉ። ከዛ ውጪ የቀሩት ቢሮቸውን አስፋፍተው ደረታቸውን ነፍተው የተወከሉት ወደ ፓርላማ ይሄዳሉ። ያልተወከሉት ቢራቸው ቁጭ ብለው ስራቸውን ይሰራሉ። አብን እኮ እንደውም ከመቼውም ጊዜ በላይ ሆት ሆኖ ላይ ሆኖ በብቃት ስራውን ይሰራል እንጂ ክርስቲያን ማን ነው የሱፍ ፓርላማ አልገባም ወይ ሌሎቹ አልገቡም ተብሎ ወይ ጣሂር ወይ ጋሻ ወይ በሌ እንደዛ ተብሎ ያብን እንትን እኮ የሚፈርስ አይደለም። እንደውም በተሻለ መልኩ ኦፊሻሊ አሁን መንግስት ሆነው ነው የሚንቀሳቀሱት። ሶ የፓርላማ ላይ የተወከሉት ናቸው እንጂ አብን በዛ ላይ አማራ ነው። አሁን አማራ ብሔራዊ ንቅናቄ ማለት ወሎ፣ ጎንደር፣ ምናምን ጎጃም፣ ሸዋ ብሎ ለይቶ የሚሰራ አይደለም። የጎጃም ህዝብ ሙሉ በሙሉ እነሱ ናቸው የሚወክሉኝ ብሎ መርጧል አብንን። ሌሎቹ ተጸጽቷል። በጣም በአብዛኛው በመጨረሻ ሰዓት የተጸጸቱ በጣም ብዙዎች እንዳሉ አይተናል። የሚቀጥለው ዝም ብለን ፈታ ሻምፓኛችንን ከፍተን ፈታ እያልን ማየት ብቻ ነው ምርጫውን ማለት ነው። ምክንያቱም አማራ አሁን በዚህ ሰዓት እንዲህ አማራ ተጸጽቶ ስላየሁት እኔ ለሚቀጥለው ምንም አትጨነቁ፣ በደስታ ምረጡኝም ብሎ አብን ቅስቀሳ አያደርግም። እኛም ሞጠን ቅስቀሳ ኑ አብንን ምረጡ ምናምን አልቀሰ። ኧረ ምን ቦጣ ጠላታችን ያልቅስ። አልቅሰን በቃ በቅቷል። አሁን የመጨረሻው እንትን ላይ ነው። ደሴ ምርጫው በደንብ ተጨረበረው። እኔም ለራሴ በጣም ሳየው የሱፌን እኔ በስማም እንዴ በቃ ማለት ማመን አልቻልኩም ነበር በዚህ ደረጃ ማለት ነው። እና
እውነቱ ነገር ይሄ ነው። ተጭበርብሯል፣ ስራዬ ተብሎ ነው የተሰራበት። ሌላው የወሎ አማራ ጥሩ ጥሩ ብቃት ያላቸው አክቲቪስቶች አሉ። ወሎ አማራ ላይ የሰው ስም እያነሱ ከመቦጨቅና ወሬ ሲያወሩ ከሚውሉ፣ መርዛቸውን ሲረጩ ህዝብና ህዝብን ሲያባሉ ከሚውሉ ጎበዞች ቢሆኑ ኑሮ በወሎ ህዝብ ላይ ታሪክ ይቀይሩ ነበር። እኔ በጎጃም ህዝብ ላይ ታሪክ ቀይር ያለው ብዬ ለማለት አይደለም፣ ግን ቢሆንም አስተዋጽኦ አለው። አንድ የጎጃም ሴት ተነስታ ለህዝቧ ስትጮህ የእኔ አካባቢ የጎጃም ሰው ቤተልሔም ምኑና ነው ምንስ ሆና ነው ብሎ እኔን ማዳመጥ ይጀምራል። የጎጃም ስለሆንኩኝ ማለት ነው። ከዛ እኔን ማዳመጥ ይጀምርና ነገሮችን መስማት ይጀምርና ምናልባት ግንዛቤ ሊያገኝ ይችላል። ከዛም እውነቷን እኮ ነው ሊል ይችላል። በዛ ደረጃ ሊሰማ ይችላል። ይሁንና ወሎ አካባቢ ያሉ ልጆች ብዙዎቹ አክቲቪስቶች ናቸው፣ ለአማራ ተቆርቋሪ ነን ይላሉ። ግን በአብን ዙሪያ መሪዎቻቸውን ግን ወደ ፊት ለፊት አምጥተው ሲያቀነቅኑላቸው ወይም አብንን ምረጡ ብለው ሲሉ አላየንም። ገብቷቸዋል። እኔ በአብዛኛው ነው የምላችሁ። ስለዚህ እንደውም ሲሳደቡ የአብን አመራሮችን እየለጠፉ ሲሳደቡ ምናምን ያዩዋቸው። ዛሬ አይደለም ማልቀስ። ለበለጠም ቢሆን ለየሱፌም ቢሆን ከነሱ በላይ እኔ ጩኬ እኔ አቀንቅኛለሁ። ላብን የኔ ለነሱ ፎቶአቸውን ለጥፌ ቀን በቀን እንትን ብያለሁ። ምክንያቱም እኔ አማራ ስለሆንኩ እንደ አማራ ስለሆነ ማስበው ወሎ አካባቢ ላይ ያየሁት ወሎ አካባቢ ብቻ ሳይሆን በአብዛኛው ያየሁት ነገር ምንድነው? እንካንኪ ነው። እንካንኪ ቢሳካ ወደዚህ ባይሳካ ወደዛ ለማለት እውነቱን ነው የምነግራችሁ። ፈንዱ እኔ ጦሽ ብትሉ ቤቲ እውነቱን ነገረችን ብትሉ ብላችሁ ጦሽ ብትሉ ደስ ነው የሚለኝ። ምክንያቱም እኔ ወደ ኋላ አልልም። ከልካችሁ ነው የምነግራችሁና ስንቶቻችሁ ናችሁ እኛ የወሎ አማራ ነን ብላችሁ ስንቶቻችሁ ናችሁ ለመሆኑ የሱፌን ወይም የበሌን ፎቶ እየለጠፋችሁ እንደው ስለ እውነት ስለ አብን ያቀነቀናችሁ ስንቶቻችሁ ናችሁ? እኛ የወሎ ህዝብ ተገፍተናል፣ እኛ የወሎ ህዝብ ታርደናል፣ እኛ የወሎ ህዝብ እንዲሆነናል ብላችሁ ስንቶቻችሁ ናችሁ ወጣችሁ አብን እንዲወክላችሁ የጮኋችሁት? ስንቶቻችሁ ናችሁ? ዋጥ ማድረግ አለባችሁ። ግን ብዙ መቀየር ትችሉ ነበር። ምክንያቱም ምንም ያልገባው የወሎ ህዝብ፣ ግንዛቤ የሌለው ህዝብ እናንተ ፎቶ ስትፖስቱ የወሎ አማራ ነን አብን ይወክልናል ወሎ ወገንህን ሰዓት ካለሽ ነው ከኦንላይን እሺ እንደዚህ ብላችሁ የምትሉ ብዙዎቻችሁ ማለት ነው ማለታችሁ ማድረግ እኮ ትችሉ ነበር። ዞር ብላችሁ ከዛ ወሎ ለዮሱፍ ሳይመርጥ ቀር ምናምን ያልሆነልሽ ነገር እንትም ከምትሉ ስትውጪ በሰዓት ካለሽ አውሪኝ። እሺ እሺ፣ ታምራ ታወራለሁኝ፣ እሺ ደውላለሁኝ። እና እውነቱ ነገር ያ ነው። በየአካባቢው ያላችሁ የወሎ ልጆች ብዙ አላችሁ፣ በጣም ብዙ ፌስቡክ ተከታይ ያላችሁ በጣም ብዙ ተከታይ ያላችሁ የራሳችሁ ወገኖች ናቸው። ወጣችሁ ህዝብና ለህዝብ ስታበላሉና ስትሳደቡ ከምትውሉ የራሳችሁን እንደዚህን የመሰሉ ወርቅ መሪዎቻችሁን ለጥፋችሁ ወሎ መወከል አለበት። ወሎ የራሱ ወሎን የሚወክል መሪ የለንም። ብልጽግና ውስጥም ወሎ አልተወከለም። የወሎ አማራ በራሱ ልጆች መወከል አለበት ብላችሁ ለምን አልጫችሁ? እውነቱን እንነጋገር ከተባለ ማለት ነው። በለጠ ሞላን የሚያክል ሰውዬ ሰው አስቀምጦ በለጠ ሞላን የሚያክል ጀግና ሰው አስቀምጦ ለስኳር ላሹላ ስኳር ለመላስ መሀል ቤት ሆናችሁ ስትንገዳገዱ የነበራችሁ እኔ መልክልካችሁ ሆን ነው መነግራችሁ። ሰው ምንም እንደው ሆዳችሁን ቁርጥ ያርገው እንጂ ልክልካችሁ ነው መነግራችሁ። ያደረጋችሁት ነገር ነው። ከናንተ በላይ እኔ ለእነ የሱፍ ምክንያቱም የኔ ናቸው። እኔ በነገራችን ላይ የሱፌ አብንን የተቀበልኩት እኔ በየሱፍ ነው። ምክንያቱም እዚህ ስዊዘርላንድ ከዶክተር ደሳለኝ ጫኔ ጋር የመጡ ጊዜ ስዊዘርላንድ ዛሬ 2 ዓመት ተኩል ምናምን አካባቢ ነው እና አብን ያኔ እየተንገዳገድኩ አብንን እያዳመጥኩ ምናምን የነበርኩበት ሰዓት ነበር እና
ያኔ እነሱ ሲመጡ ያው እነሱ ዝግጅት ላይ ስንሄድ አብንን ለመርዳት ምናምን ስንሄድ በቃ ኢየሱስን ቁጭ ብዬ ስሰማው የአብን ራሱ አርማ ከምን እንደተሰራ ትርጉሙን እያንዳንዷን ነገር ብዙ አማራ አያውቀውም። ኢየሱስ እሱን ነገር አንድ ቀን ወጦ በፊት ለፊት ቢናገረው ደስ ይለኛል። እና እያንዳንዷን ነገር ከዛ ቁጭ ብዬ ነው የሰማሁት። ከዛ በኋላ ቃል ኪዳን ገባሁ ለአብን። ምንም ነገር ቢፈጠር እኔ ለአብን ወደኋላ ላልል ቃል ኪዳን ገባሁ።